بيت كزاتشون بل زابيت وستم عند كمبيوتر عالي عندما نيجاو ماين ترى كمبيوتر عالي يتلينو يمي كمت اوم غاراج وستنو كزاك فليوت ايشلم يمن فلقه چوني ياندان دون مرجا بزا كمبيوتر وستنا غنيال يمن رجا ما ترى كميا بلا چواسبوت يمت فلقوت النگر زا كمبيوتر وست قبتاچو بتايو تاگنيو تالاچو كنانت ميت تبقاو نگر تياكي سينو راچو ودا غاراجو بمقبات كمبيوتر ولاي تايب ارگاچو متيقنو يتيقاچو تن تياكي كچرساچو والا سبميت كارگاچو يتيقاچو تن تياكي لما موالات بلو پروگرامون يقدا نگروچن مياستكاكللاچو يدال اهون يملو نگر قبتاچوال بياسبالو سلازي عند زينت كمبيوتر بينوراچو الا تلت تتقموتالاچو لمثالي غبياچو لما صادق فلگاچو يونال ወደ ጋራጅ ክፍሉም እየገባችሁ ኮምፒውተር ላይ ተጨማሪ ገንዘብ ማግኛ መንገድ ወይም ደግሞ ተጨማሪ ጤንነት ወይም ደግሞ የተሻለ ግንኙነትን ቁጭላችሁ እየጻፋችሁ ትጠይቃላችሁ በጠይቁ ይሻላል ምክንያቱም ያ ኮምፒውተር አይምሯችሁ ውስጥ ነው ያለው the subconscious mind በመባል ይታወቃል በተራ ሰዎችና እዚህ ዓለም ላይ ስኬታማ በሆኑ ሰዎች መካከለ ያለው ልዩነት ስኬታማ የሆኑ ሰዎች ይህንን ኮምፒውተራቸውን ዘውትር ይጠቀሙታል ሲጠቀሙትም በደንብ ነው ሌላው ተራ ህዝብ ግን አልፎ አልፎ ነው የሚጠቀመው ልክ እንደ መኪና አደጋ በሉት አልፎ አልፎ ሐሳቦች ይመጡላቸዋል ባይምሯቸው ላይ የሚመጡትን ሐሳቦች ይሄ በጣም አሪፍ ሐሳብ ነው ይሉና ተመልሰው ቤት ገብተው ቴሌቪዥን ማየት ይቀጥላሉ እዛ ሐሳብ ላይ ምንም አይነት እንቅስቃሴ ወይም ደግሞ አክሽን የለም the superconscious mind በውስጣችን ውስጥ ተደብቆ የተቀመጠ ነገር ነው ስለዚህ superconscious mindአችንን ተጠቅመን እንዴት ነው የምንፈልገው ነገር ማሳካት የምንፈልገው ምን ያህል ኃይል እንዳለውስ እንዴት ነው የምናቀው subconscious mindአችን ውስጥ የተቀመጡ ዝንያንዳንዱን መረጃ ውጪው ላይ መመልከት አቅም አለው ወይም ደግሞ አክሰስ አለው ስለዚህ ከተወለዳችሁ ጀምሮ የነበረው እያንዳንዱ information በዛ subconscious mind ውስጥ አለ ማለትም superconscious mindአችሁ ያንን መረጃ እንደፈለገ እየወሰደ መጠቀም ይችላል ማለት ነው እናንተ የሆነ ነገርን ስትፈልጉ ወደ subconscious mindአችሁ ፕሮግራም ታረጋላችሁ አይደል ከዛ በኋላ superconscious mindአችሁ subconscious mindአችሁ ውስጥ የተቀመጡትን እያንዳንዱን experience information ሙሉ ለሙሉ ሰብስቦ እናንተ የምትፈልጉትን ነገር ለመስጠት ይጣጣራል ልክ እንደ ቤተ መጻሕፍት አርጋችሁ ልታስቡት ትችላላችሁ የምትፈልጉት መጻሕፍት ካለ ለላይብረሪያኗ ተነግሯታላችሁ እሷም ደግሞ የትኛው መደርደሪያ ላይ እንደተቀመጠ ስለምታውቅ ወይ ተነግራችኋለች ወይ ደግሞ ሄዳ አምጥታ ትሰጣችኋለች አጋጥሞቹ ከሆነ አላቅም አንዳንድ ጊዜ ከ10 አመት በፊት ያወራችሁት ወይም ያነበባችሁት ነገር እንዲሁ ሳታስቡት ብልጭ ሊልባችሁ ይችላል ልክ እንደ ሐሳብ በዛን ሰዓት ከsuperconscious mindአችሁ ጋር አንድ ላይ እየሰራችሁ ነበር ሌላኛው ነገር ደግሞ በህይወት ዘመናችሁ እንዳለ የተማራችሁት ነገር ትክክል ወይም ደግሞ መጥፎ ብሎ አይዘው እያንዳንዱ ነገር ቀርቶ ይዝና ቫሊዴት ያደርጋል ማለትም ይህ ነገር አጋጥሞኛል ብሎ መስገቡ ላይ ያሰፍራል ስለዚህ በዚህ ሰዓት superconscious mind subconscious mind ውስጥ ገብቶ የሚፈልገውን ነገር ሊወስድ ሲል የትኛው ትክክል የትኛው ሐሰት እንደሆነ ለይቶ ያውቃል በተጨማሪም ደግሞ ከኛ ኤክስፒሪየንስ ወይም ከኛ ተሞክሮ ውጪ ያለውንም ነገር በደንብ ጠንቅቆ ያውቃል ብዙ ጊዜ ትችላላችሁ ማንኛውንም ነገር ማሳካት ትችላላችሁ ሲባል ሰምታችሁ ሊሆን ይችላል እንደዛ ተብሎ የሚነገረን ብዙውን ጊዜ የፈለግነው ነገር አስበን ማምጣት ስለምንችል ነው በምንድነው የምናስበው በsuperconscious mindአችን ዓለም ላይ የሚያስፈልገን ነገር እንዳለ ዓለም ላይ ያለው ጥበብ እንዳለ እዚህ ማይንድ ውስጥ አለ superconscious ውስጥ ማለት ነው ነገር ግን ያብዛኛው ሰው superconscious mind ተኝቷል ምንም እየሰራ አይደለም ለዚህ ነው ህይወታችን ውስጥ ለውጥ የሌለው እንደዛም ቢሆን ግን ለስራ ያለ ፍንጭ መተው አይቀርም ይሄም እንዴት እንደሚሰራ ላስረዳችሁ አንዳንድ ጊዜ የሆነ አይዲያ ወይም ደግሞ ሐሳብ ሊመጣላችሁ ይችላል አሁን እዚህ ክፍል ውስጥ ተቀምጫለሁ ስለ ኤ ያሰብኩ ነው እናንተም ደግሞ ከኔ ጋር አንድ ክፍል ውስጥ ናችሁ ስለ ቢ ታስባላችሁ በጣም ብዙ ጊዜ እንደተረጋገጠው ከሆነ ከሁለት እና ከዛ በላይ ሰዎች በአንድ ክፍል ውስጥ ሲቀመጡ ሶስተኛው አይምሮ ይበራል ልክ አየር ላይ እንዳለ ነገር አርጋችሁ አስቡት እዛ ክፍል ውስጥ ያለ ሰው ሁሉ ያንን አይምሮ መጠቀም ይችላል ልክ እንደ ክላውድ ኮምፒውቲንግ ነው ያንን ሶስተኛ አይምሮ ታፕ ካረጋችሁ እዛ ክፍል ውስጥ ያሉትን ሰዎች ሁሉ ሐሳቦች እናንተ ማሰብ ትችላላችሁ የነሱን አይምሮ እናንተ ወሰዳችሁት ማለት ነው ብራያን ምን ሆነ ነው አብዳል እንዴ ልትሉኝ ትችላላችሁ ነገር ግን ይህ በሳይንስ ፕሩፍ ተደርጓል ለከዛ ክፍል ውስጥ ያሉትን ሰዎች አይምሮ ታፕ ስታረጉ እነሱ ከመያወሩት ውጪ ሌላ ሐሳብን ይዛችሁ ትመጣላችሁ ለከ ሐሳቦች እናንተ አይምሮ ላይ እንደ ሚሳኤል እየተወረወሩ ነው እኛና ሌሎች ሰዎች እዛ ክፍል ውስጥ ያለነው እኮ ስለዛ ሐሳብ ላናስብ እንችላለን ነገር ግን እናንተኛ ከመናወራው ነገር ውጪ የሆነ በጣም እብድ የሆነ ሐሳብ ይዛችሁ ትመጣላችሁ የዛን ጊዜ ጋራጅ ውስጥ የተቀመጠው ኮምፒውተር ለእናንተ ኢንፎርሜሽን እየለቀቀላችሁ ነው ማለት ነው ብዙ ጊዜ የሚያጋጥመኝ ጉዳይ ነው አሁን ለምሳሌ ብራያን ህይወቴን ቀይረህልኛል ብላ የመጣች ልጅ ነበረች ባለፈው ባዘጋጀው ሴሚናር ላይ እንዲህ እንዲያልከው ነገር ህይወቴን ሊለውጥልኝ ይችላል ትለኛለች
እኔም ደሞ እሷ ስለምታወራው ነገር በፍጹም አውርቼ እንደማላቅ ጠንቀቅ ያቀዋለሁ። ነገር ግን እኔ ምንም ነገር ላወራ ለሷ ጮክ ብሎ የተሰማት ነገር አሁን ያለችኝ ነገር ነው። እኔ ከሷ ስለምትለኝ ነገር በፍጹም አውርቼ ላላቅ እችላለሁ። አሁን እየተፈጠረ ያለውን ነገር ሰመራይዝ ያረጋግልኝ የኤመርሰን አንድ መስመር አረፍተ ነገር ነበር። ምን አለ መሰላችሁ? ማንነቴ በጣም ከመጮህ የተነሳ የምትለው ነገር አይሰማኝም። ከሱፐር ኮንሽስአቸው የመጣ ማንኛውም አይነት ኢንፎርሜሽን ወይም ደሞ ሶሉሽን ከሆነ በጸጥታ ውስጥ የሚናገር የሆነ ድምጽ ይኖራቸዋል። ይሄ ድምጽ በውስጣቸው ይጮዋል። ምንም ነገር ልትሰማችሁ ግን በውስጣቸው በጣም ከመጮህ የተነሳ የምትሰሙትንና እያሰባችሁ የነበራችሁትን ነገር የማስረሳት አቅም አለው። የሚያስገርመው ነገር ደሞ አንድ ሰው ቢያንስ በአመት ውስጥ 4 ጊዜ እንደዚህ አይነት ሐሳቦች ይመጡለታል። ከአራቱ አንዱን ቢከተል እርግጠኛ ነኝ ሚሊየነር የሚያረጋ ሐሳብ ነው። ሁሉም ሰው አለው። ስለዚህ አስተውሱ፣ ሁልጊዜ ሚሊየነር መሆን የምትፈልጉ ከሆነ ሱፐር ኮንሺየስ ማይንዳችሁ ለእናንተ ሐሳብን እየለቀቀላችሁ ነው። እናንተ ሚሊየነር እንድትሆኑ ይፈልጋል። ለዛም ነው ለእናንተ ሐሳቦችን ጀነሬት ያደረገ እየወረወረላችሁ ያለው። የሚያስገርመው ነገር ደግሞ ሱፐር ኮንሺየስ ማይንድ ገለልተኛ አካል ነው። አይምሯችሁ ኔጌቲቭ ነገር ላይ ካረጋችሁ ህይወታችሁ ሊያመሰቃቅልላችሁ ዝግጁ ነው። በዛውም ልክ ግን ለሰብኮንሺየስ ማይንዳችሁ ፖዚቲቭ የሆኑ ነገሮችን ፊድ ያረጋችሁት ከሆነ ሱፐር ኮንሺየስ ማይንዳችሁ ከሰብኮንሺየስ ማይንዳችሁ የወሰደውን ፖዚቲቭ ነገር ወደ እናንተ ማምጣትን ይፈልጋል። እናንተ የሚያስፈልገው ጥርት ያለ ግብ ነው። ምን እንደምትፈልጉ በደም ለይታችሁ መታቆ ከሆነ ያንን ነገር ለእናንተ ለማምጣት ይፈልጋል። ምን በማረግ ካላችሁ ደግሞ ሐሳቦችን ወደ እናንተ አይምሮ በማምጣት ያንን ሐሳብ ይመከተል ያለ መከተል ምርጫ እናንተ ነው። አንድ ነገር ግን አስተውሱ፣ የምትፈልጉት ነገር እንዳለ እናንተን መልሶ ይፈልጋል። ሚሊየነር መሆን ከፈልጋችሁ አይምሯችሁም እናንተ ሚሊየነር እንድትሆኑ ይፈልጋል። ነገር ግን ያቺን ድምጽ ማዳመጥ አለባችሁ። ያቺን ድምጽ ደግሞ ቢያንስ በአመት 4 ጊዜ ታዳምጡታላችሁ። አብዛኛው ጊዜ መኪና እየነዳችሁ ወይም ደግሞ የሆነ ስራ እየሰራችሁ ብልጭ የሚል ሐሳብ ይኖርባችኋል። እንደዚህ አይነት ሰዓት ላይ አጀንዳ ላይ ወይም ደግሞ የሆነች ማስታወሻ ላይ ያቺን ነገር ጻፍ ማድረግ በጣም ተገቢ ነው። ብዙ ሰዎችን በአካባቢ ያቃለው ለዚህ ብቻ ብለው ማስታወሻ ይዘው የሚዞሩ ቮይስ ሬከርደር ሳይቀር በእጃቸው ተሸክመው ይሄዳሉ። ሐሳቦች ሲመጡ እዛ ቮይስ ሬከርደር ላይ ያንን ነገር ተናግረው ቀርተው ያስቀምጡታል። ግን አብዛኛው ሰው እንደዚህ አይነት ሐሳብ ሲመጣለት እንዴ ለምንድነው ሰው ግን ይሄንን እየሰራ ያልሆነው ብሎ ያልፈዋል። ከዛም ከአንድ አመት በኋላ ያንን ነገር እየሰራ ሰው ሲያጋጥሙ እንዴ ይሄንን ሐሳብ ጎኔ ከአንድ አመት በፊት አስቤው ነበር ብላችሁ ልታስቡ ትችላላችሁ። ስለዚህ ልዩነቱ የቱ ጋር ነው ካላችሁ ሐሳቡን ወስደው ወዲያ ወደ አክሽን ያረጉት ወይም ደግሞ ወደ ተግባር የቀየሩት ሰዎችና ሐሳቡን ወስደው ዝም ብለው ብቻ አሰላስለው የተው ሰዎች። እዚህ ዓለም ላይ በጣም ከባዱ ነገር የራሳችሁን ሐሳብ ማመን ነው። Trust me, ይህንን ነገር ስል በጣም በእርግጠኝነት ነው ማውራው። አብዛኛው ሰው የሚያስበው በዚህ መንገድ ስለሆነ ነው። እኔ ካሰብኩት ሁሉም ሰው አስቦታል ብለው ነው የሚያስቡት፣ ወይም ደግሞ እኔ ካሰብኩት ምንም ደህና ነገር የለውም ይላሉ። እኔ ብቻ ካሰብኩት ደግሞ የሆነ ችግር አለበት ብለው ስለሚያስቡ ያንን ሐሳብ መከተል ያቆማሉ። በዛውም ልክ ግን በአንድ ሐሳብ ተነስተው ህይወታቸውን ሙሉ ለሙሉ የቀያየሩ በጣም ብዙ ሰዎች አሉ። እንደውም ህይወታቸውን የቀየሩበት ሐሳብ ከስራቸው ወይም ደግሞ ከሚያረጉት ነገር ጋር በፍጹም አይገናኝም። ስለዚህ ሁሌ ነቅታችሁ ቁጭ በሉ። አይምሯችሁ ላይ የሚመጡትን ሐሳቦች እንደ ተራ ነገር እንዳታስቡ። እናንተ ሀብትን የምትፈልጉ ከሆነ አይምሯችሁም ያንን ስለሚፈልግ በጣም ብዙ ጊዜ ያንን ነገር እንድታሳኩ የሚያደርግላችሁን ሐሳቦች ይወረውርላችኋል። ስለዚህ በህይወታችሁ የምትፈልጉትን ማንኛውም ነገር እፈልገዋለሁ ብላችሁ የወሰናችሁ ሰዓት ላይ ለማዳመጥ ተዘጋጁ። አይዲያዎች ይመጣሉ። ምክንያቱም ሱፐር ኮንሺየስ ማይንዳችሁ 24 ሰዓት ለእናንተ እየሰራ ነው። ሐሳቦቻችሁን በፍጹም ችላ አትበሉ ይለናል ካናዲያን አሜሪካን ሞቲቬሽናል ስፒከር እና ደራሲ ብራያን ትሬሲ። ከሁለት ሰዓት ሌክቸር ላይ የወሰድኳትን እውቀት በዚች መንገድ አዘጋጅቻለሁ። ፓርት 2 እና ፓርት 3 ይቀጥላል። ቻው።